ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾች እንደምን አላችሁ እንደምን ቆይታችሁልናል ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ አደረሰን ከሐረሪ ቴሌቪዥን በቀጥታ ስርጭት የሰዓቱን ዜናችን ወደ እናንተ እናደርሳለን ከዜናዎቹ ጋር ሲሳይ ዘሪሁን ነኝ አብራችሁን ቆዩ ህዝበ ክርስቲያኑ የመስቀል በዓልን ሲያከብር ኢየሱስ ክርስቶስ በመስቀል ላይ ውሎ ለሰላም የከፈለውን ዋጋ በመገንዘብ ህዝቡም ለሀገሩ ሰላም ዘብ መቆም እንዳለበት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኒቆዲሞስ ገለጹ። የመስቀል ደመራ በዓል በትላንትናው ዕለት በደማቅ ሁኔታ በሐረር ከተማ ተከብሯል። የመስቀል በዓል ደግሞ በዛሬው ዕለት እየተከበረ ይገኛል። ዝርዝር ይዘናል። የመስቀል ደመራ በዓል በሐረር ከተማ በርካታ የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከብሯል። በበዓሉ ላይም የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኒቆዲሞስን ጨምሮ የሃይማኖት አባቶች፣ የክልሉ ከፍተኛ የስራ ኃላፊዎችና የእምነቱ ተከታዮች በተገኙበት ነው በድምቀት የተከበረው። የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኒቆዲሞስ እንዳሉት በመስቀሉ ለሰላም የተከፈለውን ዋጋ በመገንዘብ ለሰላም ሁሉም የበኩሉ ሊወጣ እንደሚገባ ጠቁመው መደጋገፍና አብሮነት እንዲጠናከር በትኩረት መንቀሳቀስ ያስፈልጋል። ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝ ህዝቡ በዓሉን ሲያከብር ሰላምና አብሮነት በማጠናከርና አብሮነትን በማጎልበት ሊሆን ይገባል ብለዋል። የሐረሪ ክልል ርዕሰ መስተዳድር አማካሪ አቶ ከተማ ለማ በበኩላቸው በተባበሩት መንግስታት የትምህርትና የሳይንስ ትምህርት ተቋም ዩኔስኮ የተመዘገበው የመስቀል ደመራ በዓሉ በርካታ ቅርሶች በዩኔስኮ ባስመዘገበችው ሐረሪ ክልል መከበሩ የበለጠ ድማቅ ያደርገዋል። የክልሉ መንግስት ቀዳሚ የቱሪዝም መዳረሻ የሆነችው ሐረር ከተማን ለጎብኚዎችና የነዋሪዎች ምቹ ለማድረግ በትኩረት እየሰራ መሆኑን ጠቁመው ህዝቡን በሚከናወኑ ተግባራት ድጋፉን እንዲያጠናክር ጠይቋል። የመስቀል ደመራ በዓልን ስናከብር ባህሎቻችንና ሃይማኖታዊ እሴቶቻችንን ለዓለም በስፋት የምናስተዋውቅበት በዓል ነው። ታዲያ የመስቀል በዓልን የታደመው ያገኘናቸው የበዓሉ ተሳታፊዎች የአደባባይ በዓላቶችን እሴታቸውንና ትውፊታቸውን በጠበቀ መልኩ በማክበር ለትውልድ ልናሸጋግራቸው ይገባል ሲሉም ተናግረዋል። ዝርዝር ይዘናል፣ በተከታይነት ይቀርባል። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት ባህልና ሳይንስ እንዲሁም የቅርስ ድርጅት ዩኔስኮ በዓለም ቅርስነት በ2010 ዓ ም የተመዘገበም ሲሆን በዘንድሮ ዓመትም በሐረር ከተማ በተለያዩ ባህላዊና ሃይማኖታዊ ስርዓቱን ጠብቆ በእምነቱ ተከታዮች ዘንድ በድምቀት ተከብሮ ውሏል። ጥላቻ የተወገደበት፣ አለመስማማት የተወገደበት፣ ሰው የሚገለልበት የተወገደበት፣ በመስቀሉ ስር ሁሉም ሰው የተሰባሰበበት በዓል ስለሆነ በዚህ መልኩ እንግዲህ መስቀሉ ሁሉንም የሚሰበስብ ራሱን ያከብራሉ ማለት ነው። ያው እንግዲህ በዓሉ እጅግ በጣም ደስ በሚል ሁኔታ እየተከበረ ነው የሚገኘው። ህብረተሰቡ በተሳተፈበት መልኩ እየተከበረ ይገኛልና እጅግ በጣም ደስ የሚል ነው። በመስቀል በዓል ላይ እንደሚታወቀው የሌኒ ስም ሳይጠራ አያልፍም። ድባቡ ያው እንግዲህ አሪፍ ነው። ንግስት ሌኒ ነኝ፣ እዚህ ላይ በመሳተፌ ደስ ብሎኛል። ሁሉም ነገር ደስ ይላል፣ ያምራል። መስቀል በዓልን ጨምሮ የአደባባይ በዓላት የሀገራችንን የእምነት ባህልና ታሪካዊ ትውፊቶች ገጽታ ለዓለም የምናሳይበት ነው ሲሉም በሐረር ከተማ የመስቀል ደመራ በዓል ተሳታፊዎች ገልጸዋል። እንግዲህ የአደባባይ በዓላት ቤተ ክርስቲያኗ ያላትን ስርዓት፣ ትውፊት፣ አስተምህሮ ለምእመናኖቿ በአደባባይ የምታሳይበት ነው። የመስቀል በዓልና የጥምቀት በዓላት ሰፋፊ የአደባባይ በዓላቶች ናቸው። ስለዚህ ከሃይማኖታዊ ትውፊቱ ባሻገር የሀገርም ሀብት ጭምር ነው ማለት ነው። ደመራ በዓል በአደባባይ የሚከበር በዓል እንደመሆኑ መጠን በዓሉ በመላው ዓለም የሚታወቅ በዓል ነው። ከዚህ በፊትም በዩኔስኮ የተመዘገበ በዓል ነው። ስለዚህ ያንኑ ትውፊት በጠበቀ መልኩ ለቀጣዩም ትውልድ አሁን ላለውም የማስተዋወቅ ስራው እንደዚሁ እንደቀጠለ ይገኛል ማለት ነው። ኢትዮጵያውያን በብዙ አደባባይ በዓላት አሉን። በሀገራችን ውስጥ ያሉ የተለያዩ ባህሎችን ሰዎች አንድ ቦታ ላይ ሊያገኙ የሚችሉት በእንደዚህ አይነት የአደባባይ በዓላት ነው። ምክንያቱም የተለያየ አይነት አለባበስ ነው የሚመለው። ባህላዊ አለባበሶችን ለብሰው ይወጣሉ። እነዚህ ባህላዊ አለባበሶችን ለወቅ ያለ ሰው ምናልባት በተለያየ ቦታ መሄድ ይጠበቅበት ይሆናል። እንደዚህ አደባባይ በዓላት በሚሆኑበት ጊዜ ግን ሁሉም አንድ ቦታ የሚሰበሰቡበት የሚገኙበት ሁኔታ አለ። በተለይም የመስቀል ደመራን ጨምሮ መሰል የአደባባይ በዓላት በሐረር ከተማ ደግሞ መከበራቸው የነዋሪዎቿን ያኗኗር ባህል፣ የአብሮነት እሴት ማሳያነቷን ባጠናከረ መልኩ መከበሩም ልዩ ያደርገዋል ይላሉ።
ሐረር ላይ ከሌሎች የሀገራችን ከተሞች በተለየም የአደባባይ በዓላት ተጨማሪ አለ። ለምሳሌ ሸዋሊድን መውሰድ እንችላለን። በክርስትና መስቀል አለ፣ ከዛ ጥምቀት አለ። ምክንያቱም ኢትዮጵያ ሲባል አንድ እምነት፣ አንድ ብሔር፣ አንድ አይነት ባህል አይደለም። ሐረር ከተማችን ከአራቱም አቅጣጫ የሚመጡት ምእመናን የካህናት ልብሰ ተክህኗቸውን ለብሰው ዘማሪያኑ እየዘመሩ ሲመጡ ከሁሉም አቅጣጫ የሰላም ከተማ መሆኗን ለነዋሪዎቿ ምቹ መሆኗን የምታሳይበትና የምታሳውቅበት ትልቅ ድባብ ያለው በዓል ነው። ስለዚህ ይሄ ጥሩ ከተማዋንም ለሌሎች ከተሞች የማሳወቅ እድል አለው ብዬ አምናለሁ። አደባባይ በዓላትን በማስከበር ደግሞ እንደዚህ በአንድነት በመተሳሰቡን የምናሳልፍበት ስለሆነ ከጥምቀት ጋር በተያያዘ ከመስቀልም ጋር በተያያዘ እንደዚህ አምረን ተውበን ቤተክርስቲያናችንንም ኩል ያደረግበት በዓል ነው። ክብረ በዓላቱ ከሀገር ሀብትነት በዘለለ ለዓለም ሕዝብ ባህልና እምነታችንን እንዲረዳው የምናደርግበት ነውም ሲሉ ተናግረዋል። ተሳታፊዎቹ አክለውም ከቅርብ ጊዜ ወዲህ የባህል መበረዞች እየተስተዋሉ መሆኑን ገልጸው እነዚህ ሃይማኖታዊና ባህላዊ ቅርሶች የአከባበር ትውፊታቸው ሳይሸራረፍ መጠበቅ እንዳለባቸውና ለትውልድ መተላለፍ እንዳለባቸውም አንስተዋል። ብዙ ነገሮች እየተበረዙ ከዘመናዊነት ጋር እየተያያዘ ትክክለኛ ማንነታችንን እያጣን እንመጣለን። ዘመናዊነት ማለት ያለህን ለቀ አይደለም፣ ዘመናዊነት ያለህን ማጥበቅ ነው። ምክንያቱም ብዙ ዘመናዊ ነን ያሉ እየጠፉ እንጂ እያደጉ ያሉ የለም። የመጀመሪያው ቤተክርስቲያን የእምነቱን ተከታዮች የሃይማኖቱን ስርዓት እንዲያውቁ ባህላቸውን እንዲያውቁ የማስተማር ህዝቡ ደግሞ ከቤተሰቡ ጀምሮ የሚደረገው በዓል ሃይማኖት ስርዓት ምን እንደሆነ ሊጠይቅ ሊማር ያስፈልጋል ማለት ነው እና ወጣቱ ወደ ነበረበት የሃይማኖት ስርዓት ወደ ባህሉ ሊመለስ ይገባል ብዬ አምናለሁ። አብዛኞቹ ህጻናቶች አገልጋዮች ናቸው። በማህበር ቄጠማውን በመጎስቆዝ አብዛኛውን ያሳልፉታል። ያው በዚህ ላይ የሚያልተሳተፉት ይህንን ተሳትፎ በዓሉን በአግባቡ ስርዓቱን ሳይለቅ እንድናከብር እላለሁ። በተለይም የመስቀል በዓል በዩኔስኮ ከማይዳሰሱ ቅርሶች የተመዘገበና ከሃይማኖት አንድምታው ባሻገር ኢትዮጵያን በዓለም አደባባይ እንድትታወቅም ያደረገ የሀገር ሀብት ጭምር ነውም ሲሉ ተናግረዋል። ከዚህም በተጨማሪ ሃይማኖታዊና ታሪካዊ ባህሎቹ መገለጫ የሆኑ የጋራ ሀብቶቻችን መሆናቸውን አንስተዋል። የመስቀል በዓል ከኢትዮጵያ ባሻገር በሌሎችም የዓለም ሀገራት በድምቀት የሚከበር የአደባባይ በዓላት ከሆኑ መካከል አንዱ ሲሆን በዓሉ እሴቱና ትውፊቱም ተጠብቆ እንዲከበር ለማድረግ የሁሉም ኃላፊነት ሊሆን እንደሚገባም አስተያየት ሰጪዎቹና የሃይማኖት አባቶቹ ጠቁመዋል። እንቀጥላለን ተመልካቾቻችን። በሐረሪ ክልል የመስቀል ደመራ በዓል ያለምንም ጸጥታ ችግር በሰላም ተከብሮ መጠናቀቁን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ሕዝብ በዓሉ በሰላም እንዲከበር ላደረገውም ድጋፍ አመስግኖ በቀጣይም ይህ ትብብርና ድጋፍ ተጠናክሮ ሊቀጥል እንደሚገባም ተናግሯል። ባህር ጠንክር። በሐረሪ ክልል የመስቀል ደመራ በዓል አከባበር በሰላም መጠናቀቁን የክልሉ ፖሊስ ኮሚሽን አስታወቀ። የሐረሪ ክልል ፖሊስ ኮሚሽን እንዳስታወቀው በክልሉ የመስቀል ደመራ በዓል አከባበር ካለምንም የጸጥታ ችግር በሰላም ተጠናቋል። የመስቀል ደመራ በዓል ያለምንም ጸጥታ ችግር የትራፊክ አደጋ ሳይከሰት ፍጹም ሰላማዊ ሆኖ መከበሩን ነው የገለጸው። የመስቀል ደመራ በዓል አከባበር በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ላበረከቱት የእምነቱ ተከታዮች፣ ለመላው ለክልሉ ነዋሪዎች፣ ለኮሚኒቲ ፖሊስ አደረጃጀቶች፣ ለሀገር መከላከያ፣ ለፌዴራል ፖሊስ፣ ለሚኒሻ አባላትና ለክልሉ ፖሊስ አመራርና አባላት ኮሚሽኑ ከልብ የመነጨ ምስጋና አቅርቧል። የክልሉ ሕዝብ በቀጣይም ከጸጥታ ኃይሉ ጋር በመቀናጀት በክልሉ ሰላም እንዲጠናከር የተለመደ ድጋፉን እንዲያጠናከር መጠየቁን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ አመላክቷል። በተመሳሳይም የመስቀል በዓል ፍጹም ሰላማዊ ሆኖ ያለምንም ጸጥታ ችግር የትራፊክ አደጋ፣ የእሳት ቃጠሎ ሳይደርስና ሳይከሰት እንዲከበር ሁሉም የባሉ አክባሪና ምእመናንና የክልሉ ነዋሪዎች የድርሻቸውን እንዲወጡ ጥሪውን አስተላልፏል። ከበዓል ዜናችን ባሻገር ደግሞ ሁሉም ሰው በግቢ ውስጥ ያለውን ቦታ በመጠቀም በማልማት የምግብ ፍጆታ ወጪውን መቀነስ እንደሚገባ ተገለጸ። በሐረር ከተማ አንድ ግለሰብ በግቢያቸው ያለውን ውስን ቦታ በመጠቀም ለምግብነትና ለመድኃኒትነት የሚውሉ እጽዋቶችን በማልማት ተጠቃሚ እየሆኑ ይገኛሉ።
ባልደረባችን ገዛኸኝ አራጌ እኚህን ሰው አነጋግሮ ተከታዩን ዘገባ አዘጋጅቶልናል። ተከታተለን ማለት አቶ ተስፋዬ ብርሃኑ ይባላሉ። ባህር ከተማ በአባድር ወረዳ 06 ቀበሌ ነዋሪ ሲሆኑ ከተፈጠሩ በተለይም ከጽዋቶች ጋር ጥብቅ ቁርኝነት እንዳላቸው ይገልጻሉ። ምንም እንኳን በሚኖርበት ግቢ የተለያዩ ጽዋትና አትክልቶችን ለማሳደግ ጠባብ ቢሆንም ያሰቡትን ከማድረግ ወደ ኋላ አላሉም። ለረጅም ዓመታት ባለቻቸው ጠባብ ቦታ ላይ በተለያዩ ቃዎች ላይ አበቦችን እየተከሉ ለተፈጠሩ ያላቸውን ፍቅር ከማስታገስ አልፈው ደጃቸውን ረክቶ በአበቦቻቸው ውበት ለተማረከው ሁላ ሲለክሱ ቆይተዋል። ተፈጥሮን መንከባከብና መጠበቅ መልካም ያካባቢን ገጽታ መገንባት ነው የሚሉት አቶ ተስፋዬ የተዋበና ያማረ የመኖሪያ አካባቢ መፍጠር ደግሞ ከምንም በላይ ከፍተኛ የመንፈስ እርካታን ያጎናጽፋል ይላሉ። ከስነ ውበት ስራው ጋር በተገናኘ ያው እንደ ኔቸር እንደመሆኑ መጠን የረጅም ጊዜ እቅድም ነበር። ቢያንስ ከስምንት ያክፍል ወደ ስምንት ያክፍል ገደማ ይያልኩ ይያለው ነው እንዴ በመደበኛነት አሁን ቱርክ ሙዚየም በሚባለው በቀድሞ መሐመድ አሊ ግቢ በሚባለው ዛው ቤትም ስለነበረኝ በስፋት ዛ ወደ 300 400 ጣሳዎች ላይ በሚሆን በዛ ነው ጀመርኩት። ወደ 1999 አካባቢ በቋሚነት በወጥነት ማለት ነው የክልሉ መንግስት ይሄንን በጀጎል ዙሪያ ጨሩጋ በቀደም ስማቸው ጨሩጋ በሚባሉት አሁን ደግሞ ኦሩጋ በሚባሉት ፕሮጀክት ከተጀመሩ በኋላ እኔም በአካባቢ በጣም ከቤቴ ፊት ለፊት ያለውን አካባቢ በጣም ሽንት መሽኛ በጣም ቁሳቁል በጣም በድንጋያማ ቦታ የነበረውን በራስ ተነሳሽነት ይህንን ላረግ ችያለሁ። በተለይ ለውበት አበቦች ካላቸው ፍቅር የተነሳ ለአመታት ስተክልና ሳልሰላች ኖር ያለው የሚሉት አቶ ተስፋዬ በተለይ በቅርቡ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰው ያለውን ትንሽ ቦታ ተጠቅሞ ምግቡን በአካባቢው ማምረት ይችላል ሲሉ ያስተላለፉት መልእክት ይበልጥ ተነሳሽነት እንደፈጠረላቸውና ከውበት ጽዋቶች ባሻገር ለምግብነት የሚውሉ አትክልቶችን በማምረት መጠቀም እንደጀመሩ ይገልጻሉ። ዶክተር አብይ ከመጡ በኋላ ይሄን ምግብን ከጓሮ ከተማ ግብርናን መስፋፋት ከገመረበት ጊዜ ጀምሮ ያ ይሄንስ በስነውበት ብቻ የነበረውን ዘርፍ አስፍቶ ይሄን ምግብን ከጓሮ የሚለውን አንድ ላይ መርጅ በማድረግ በማጣመር መልቲ ፐርፐዝ ያላቸውን እጽዋቶች እነኚህ ስነውበት አበቦችንና እንዲሁም እነኚህ የጓሮ አትክልቶችን ወስታ ጎመን ሰላጣ እንዲሁም ነጭ ሽንኩርት የመሳሰሉት አሉ። እነኚህ ምግብ ኩድራን ነክ ነገሮች አሉ። ከዛ በተረፈ እነኚህ ዛፍ ከመሆኑና ፍራፍሬን በተመለከተ በቀደምት በጅጎላ አካባቢ የነበሩ እንደነ ሩማን ሎሚ ፓፓያ እንዲሁም ቡና የሐረር ቡና እንዲሁም ጫት የሚባለውን የማያውር ጫት which is indigenous የሆኑትን እንትኖች ያው ከነ ጂንካምባቸው እንደማቆያም ማርግተን ለማቆየት እስከነ ችግኞቻቸው እየተንከባከብን እንትን እያባዛን ያለው ከዛ ይህንን ስራቸውን ማከናወን በግቢያቸው ብቻ ተወስነው ያልተቀመጡት ባለታሪካችን አሁን ላይ ከመኖሪያ ቤታቸው ደጃፍ ላይ የሚገኘውንና ለአመታት የቆሻሻ መጣያ ሆኖ የቆየውን ስፍራ በማልማት ዓለም አቀፍ ቅርስ የሆነውን ጀጎልን የማልማት ታሪክ ተቋዳሽ ሆነዋል። ታዲያ አሁን ላይ ለምግብና ለውበት የሚሆኑ ጽዋቶችን ከማምረት ባለፈ በሀገር በቀል እውቀቶች ለመድኃኒትነት ይውሉ የነበሩና አሁን ላይ እየጠፉ የሚገኙ ጽዋቶችን በስፋት ወደ መትከልና ማራባት አይናቸውን አዙረዋል። ያው ከስነ መድኃኒት ጋር በተገናኘ እነኚህ ስፔሲፊክ ቱ ሀረር አካባቢ ያሉ ወደ 10 ምናምን ወደ 12 ወደ 11 የሚደርሱ የጎላ አካባቢ ብቻ ልዩ ኢንዲጂነስ የሆኑ ስነ መድኃኒት ነክ ያላቸው እጽዋቶችንም አማት ወር እምች መድኃኒት በአረሪ ቋንቋ አማት ዊሺል ከሙን ራሃን ሁለቱም አይነት ቀዩም ነጩም እንዶም ጂናራስ ቁጢ እና ፋቱማ ዊዚ ምድርምት እነኝን የመሳሰሉትን እዚሁ ከነ ጂናቸው ከነ ዝርያቸው ከማባዛትም ደረጃ በችግኝም ደረጃ እያፈላ ናቸው ለአካባቢው ማህበረሰብ። ከዛ በተረፈ ፍራፍሬዎች እንደነ ፓፓዬ ዘይቱና ሎሚ የመሳሰሉትንም ችግኞቻቸውን እዚሁ እያፈላ እንዲሁም ራሃንም ጨምሮ ሁለቱንም የጌውንም የውጭውንም ነገርስቱንም የውጭውንም እያረግን ያው ዝርያቸውን በዚህ ደረጃ እንትን እያባዛንም ነው።
ሁሉም ሰው በግቢ ውስጥ ያለውን ክፍት ቦታ በአግባቡ ከተጠቀመ የምግብ ፍጆታ ወጪውን መቀነስ ይችላል ያሉት አቶ ተስፋዬ መንግስት በዘርፉ የሚደረገውን ጥረት ውጤት እንዲያፈራ የሙያና የምርት ዘር ድጋፍ እንዲያደርግ ጠይቀዋል። ቀጥለናል ተመልካቾች፣ እየተከታተላችሁ የምትገኙት ጣቢያችን ሐረሪ ቴሌቪዥን ነው። የሰዓቱ ዜናችን በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ አደረሰን እያለን ወደ ሀገር አቀፍ ጉዳዮቻችን አልፋለሁ። የተለያዩ የዓለም ሀገራት የኤምባሲዎችና አምባሳደሮች የመስቀል በዓልን ምክንያት በማድረግ እንኳን አደረሳችሁ መልእክትን አስተላለፉ። በሌላ ዜና ደግሞ በኒውዮርክ እየተካሄደ የሚገኘው 79ኛው የተመድ ጠቅላላ ስብሰባ ወይም ጉባኤ ጎን ለጎን የብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች ምክክር አካሂደዋል። ዝርዝር ይዘናል። የተለያዩ ሀገራት ኤምባሲዎችና አምባሳደሮች የመስቀል በዓልን ምክንያት በማድረግ እንኳን አደረሳችሁ መልእክት አስተላለፉ። ተቀመጭነታቸውን አዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎችና አምባሳደሮች የመስቀል በዓልን ምክንያት በማድረግ እንኳን አደረሳችሁ መልእክት አስተላልፈዋል። እንደ ኢዚያ ዘገባ ከሆነ በኢትዮጵያ የቻይና ኤምባሲ የመስቀል በዓል ለመላው ክርስትና እምነት ተከታዮች የበረከት የደስታና የመነሳሳት እንዲሆን ተመኝቷል። በኢትዮጵያ የሩሲያ ኤምባሲ ለሁሉም የክርስትና እምነት ተከታዮች እንኳን አድረሳችሁ በዓሉ የሰላም የደስታ የጤናና የወዳጅነት እንዲሆን ባስተላለፈው መልእክት ገልጿል። በኢትዮጵያ የአሜሪካ ኤምባሲ የመስቀል በዓል የሰላምና የደስታ እንዲሆን የመልካም ምኞት መግለጫውን አስተላልፏል። በኢትዮጵያ የተርኪዬ ኤምባሲ ለኢትዮጵያ ወንድምና እህቶች መልካም የመስቀል በዓል እንዲሆን ተመኝቷል። ለመላው ኢትዮጵያን የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አድረሳችሁ ያለው ደግሞ በኢትዮጵያ የኢራን ኤምባሲ ነው። በኢትዮጵያ የእስራኤል ኤምባሲ በበኩሉ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አድረሳችሁ ሲል መልካም ምኞቱን ገልጿል። እስራኤል በዓሉ የሰላምና የፍቅር እንዲሆን ተመኝታለች ብሏል ኤምባሲው በእንኳን አድረሳችሁ መልእክቱ። በኢትዮጵያ የኩባ ኤምባሲ የመስቀል በዓል የሰላም የጤናና የወዳጅነት እንዲሆን ተመኝቷል። በኢትዮጵያ የዩናይትድ ኪንግደም አምባሳደር ዳረን ዌልች ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል እንዲሆን እመኛለሁ ብለዋል። የደመራ በዓልን በአዲስ አበባ በሚገኘው የዩናይትድ ኪንግደም ኤምባሲ ከባልደረቦቻቸው ጋር ማክበራቸውን ገልጿል። በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ የመስቀል በዓልን ለሚያከብሩ ኢትዮጵያን በሙሉ እንኳን አደረሳችሁ ብለዋል። ትላንት በመስቀል አደባባይ በተከበረው የደመራ በዓል ላይ መታደማቸውንም ጠቁመዋል። በኢትዮጵያ የፈረንሳይና የጀርመን ኤምባሲዎችም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ በማለት መልካም ምኞታቸውን ገልጿል። የስዊዘርላንድ፣ ስዊድን፣ አውስትራሊያ እና ሜክሲኮ ኤምባሲዎችም የመስቀል በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። በኒውዮርክ የተካሄደ የሚገኘው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን የብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ አካሂደዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በስብሰባው ላይ ባደረጉት ንግግር በዓለም አቀፍ ተቋማት አስተዳደርና በዓለም አቀፍ ጉዳዩ ዙሪያ ፍትሐዊ ውክልናና ተሰሚነት እንዲሰፍን በሚደረገው የማሻሻያ ጥረት የብሪክስ ማዕቀፍ ከፍተኛ ሚና ይኖረዋል የሚል ተስፋ እየጨመረ መምጣቱን ገልጿል። አምባሳደር ታዬ አጽቀሥላሴ የባለብዙ ወገን ዓለም አቀፍ ተቋማት አሳታፊና ጠንካራ እንዲሆኑ የተጀመሩ የማሻሻያ ጥረቶች ተጠናክረው መቀጠል እንዳለባቸው አንስተዋል። ሚኒስትሩ የተመድ የጸጥታው ምክር ቤት ማሻሻያ በተመለከተ ባደረጉት ንግግር ማሻሻያው ቅድሚያ ለአፍሪካ ውክልና መስጠት እንደሚገባና ታማኝና ፍትሐዊ ሆኖ መቀጠል እንዳለበት ጠቁሟል። አምባሳደር ታዬ አጽቀሥላሴ በጸጥታው ምክር ቤት ማሻሻያ ላይም ኢትዮጵያ የምታራመደውን አቋም የአፍሪካ አቋም ነው፣ ለአፍሪካ ሕጋዊ ጥያቄን ላሽ ሊሰጥ ይገባል ብለዋል። ሚኒስትሩ ውክልናው መልክዓ ምድርን የብሪክስን የጋራ እሴቶችና ብሪክስ ማዕቀፍ አባል ሀገራት መካከል ያለውን ግንኙነት እንደዚሁም በማከለ መልኩ መከናወን እንዳለበት ጠቁሟል። እነዚህ መርሆች ብሪክስ በዓለም አቀፍ ተቋማት ማሻሻያና ፍትሐዊ ውክልና እንዲኖር የሚጫወተውን ሚና የበለጠ ያጠናክሩታል ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የቡድን ሰባት አባል ሀገራት በኢትዮጵያ በግብርና ዘርፍ ኢንቨስትመንት እንዲያደርጉ ጥሪ አቅርበዋል። Boal.
ኢትዮጵያ በጣሊያን ሲራኩስ እየተካሄደ በሚገኘው የቡድን ሰባት አባል ሀገራት የግብርና መድረክ ላይ እየተሳተፈች ነው። የግብርና ሚኒስትር ዶክተር ግርማ አመንቴ በመድረኩ ላይ የኢትዮጵያ ግብርና ኢንቨስትመንት ልምድ ማካፈላቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኢትዮጵያ በዘርፉ ያላትን ከፍተኛ ጸጋ እንድትጠቀም ኢትዮጵያ የግብርና ፖሊሲ ከፍተኛ እገዛ ማድረጉን የገለጹት ሚኒስትሩ ከዚህ ጋር በተያያዘም በሜካናይዝድ እርሻ ያስመዘገበች ያለውን አበረታች ውጤት አብራርተዋል። የምግብ ሉዓላዊነትን በማረጋገጥ ሂደት ኢትዮጵያ ስንዴን ጨምሮ በሌሎች የግብርና ምርቶች ስኬታማ ተግባራት እያከናወነች መሆኑን ጠቅሰዋል። ለበለጠ ውጤትም በትብብር መስራት እንደሚገባ አስረድተዋል። የውጭ ዜና። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሂዝቦላ ላይ በሙሉ አቅም ጥቃት ሊፈጽሙ እንደሚችሉ መዛታቸው ተነገረ። እስራኤል ታዲያ ከባለፈው ሰኞ ጀምሮ እየወሰደችው ባለው የአየር ጥቃት እርምጃም ከ700 በላይ ሰዎች እንደተገደሉ ተነግሯል። ለአልአይን ዘገባ በሃርጠንክር። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂዝቦላ ሮኬት መተኮሱን እስኪያቆም ድረስ በሙሉ አቅም የአየር ጥቃት እንደሚፈጽሙ ዝተዋል። ጠቅላይ ሚኒስትሩ ንግግር በአሜሪካና በአውሮፓ ባለስልጣናት በቀረበው የተኩስ አቁም ምክር ሐሳብ ላይ ጥላውንም አጥልቶበታል። እስራኤል በሊባኖስ ዋና ከተማ ቤይሩት ላይ አዲስ ጥቃት በመክፈት ከፍተኛ ሂዝቦላ አዛዥ የገደለች ሲሆን፣ ሂዝቦላህም በደርዘን የሚቆጠሩ ሮኬቶችን ወደ እስራኤል ተኩሷል። በድንበር አካባቢ ይኖሩ የነበሩ 10,000 የሚቆጠሩ እስራኤላውያንና ሊባኖሳውያን በግጭቱ ምክንያት ተፈናቅ ተጠናቅሟል። ኔታንያሁ ለተባበሩት መንግስታት ድርጅት ጠቅላላ ስብሰባ በኒውዮርክ የተገኙ ሲሆን በዚያው የሚገኙት የአሜሪካና የአውሮፓ ባለስልጣናት ግጭቱ ወደ አጠቃላይ ጦርነት እንዳያመራ የዲፕሎማቲክ ስራ ለመስራት ለ21 ቀናት የሚቆይ ተኩስ አቁም እንዲቀበሉም ጫና እያሳደሩባቸው ይገኛሉ ተብሏል። እስራኤል በኢራን የሚደገፈው ሂዝቦላ ወታደራዊ አቅም ለማዳከም በሚል ከባለፈው ሰኞ ጀምሮ እየወሰደች ባለው የአየር ጥቃት ሊባኖስ ውስጥ 700 ሰዎች ተገለዋል። የእስራኤል መሪዎች ሐማስ በእስራኤል ላይ ጥቃት ማድረሱን ተከትሎ ከተቀሰቀሰው የጋዛ ጦርነት ጀምሮ ቡድኑ እያደረሰ ያለው ጥቃት ለማስቆም ቁርጠኛ መሆናቸውን እየተናገሩም ይገኛሉ። የእስራኤል ፖሊሲ ግልጽ ነው ብለዋል ኔታንያሁ። ሂዝቦላህን በሙሉ አቅማችንን ማጥቃታችንን እንቀጥላለን። ተፈናቃዮችን ወደ ቦታቸው መመለስም ጨምሮ ሁሉንም ግቦቻችንን ሳናሳካ እናቆምም ብሏል። ቆየት ብለው የኔታንያሁ ጽህፈት ቤት ባወጣው መግለጫም የእስራኤልና አሜሪካ ባለስልጣናት በተኩስ አቁም እቅዱ ላይ በትላንትናው ዕለት መወያየታቸውንና ወደፊትም እንደሚመክሩበት አስታውቋል። እስራኤል በፈጸመችው የአየር ጥቃትም በአንድ የሂዝቦላህ የድሮን አዛዥ የሆነው መሐመድ ሁሴን ሱሮ በቤሩት ዳርቻ ተገሏል። እስራኤል ተጠባባቂ ኃይሏን ከጠራች ከአንድ ቀን በኋላ የእስራኤል ጦር ከአገሪቱ ከሊባኖስ ጋር ወደምትዋሰንበት ሰሜናዊ ድንበር ታንክ እና ብረት ለበስ ተሽከርካሪዎችንም እያስጠጋች እንደሆነ መረጃዎች ይጠቅሳሉ። የሊባኖስ የውጭ ጉዳይ ሚኒስትር አብደላህ ቦሃቢብ በተመድ ጠቅላላ ጉባኤ ላይ በሁሉም ግንባሮች አስቸኳይ ተኩስ አቁም እንዲደረግ ጥሪ አቅርበዋል። ሚኒስትሩ ይህ የቀጠለው ግጭት ካልቆመ ቀጠናዊና ዓለም አቀፋዊ ሰላምና መረጋጋት አደጋ ውስጥ ሊጥል የሚችል ቅርቃር ሊፈጥር ይችላል ሲሉም አስጠንቅቀዋል። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ ስርጭት ወደ እናንተ ሲደርሱ የነበሩት የሰዓቱ ዜናዎቻችን እዚህ ላይ ተጠናቀቁ። ከመላው የስርጭት ባለሙያዎች ጋር ሲሳይ ዘሪሁን ዜናዎቹን መራው። በድጋሜ ለመላው ክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል ይሁንላችሁ። ጤና ይስጥልኝ።